በኢፌድሪ ገንዘብ ሚኒስትር በአቶ አህመድ ሺዴ የተመራው ልኡካን ቡድን በሲዳማ ክልል በሚያደርገው የሱፐርቪዥንና የድጋፋዊ ክትትል ስራዎች የክልሉ አጠቃላይ አፈጻጸም ማለትም በበጎ ፍቃድ አገልግሎቶች በግብርና ልማት በከተማ ውበትና ጽዳት በትምህርት በጤናና በሌሎችም ስራዎች ላይ ትኩረት አድርጓል። የሰላምና የጸጥታ ስራም አንዱ ነው። የሱፐርቪዥንና የድጋፍና ክትትል ቡድኑ ከክልሉ ሰላምና ጸጥታ አካላት ጋር የውይይት መድረክ ባካሄደበት ወቅት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ክልሉ ያለበትን የሰላምና የጸጥታ ስራ ያመላከተ ሪፖርት አቅርበዋል። የዜጎችን ሰላም ለማረጋገጥ በርካታ ስራዎች እንዳከናወኑ ለቡድኑ ገለጻ አድርገዋል። በዚህ ወቅት አቶ አለማየሁ ጢሞቴዎስ የጸጥታው መዋቅር ሪፎርም በመደረጉ ሰላም መጥቷል ብለዋል። አጠቃላይ በመልካም አስተዳደር ዙሪያ ላይ የሚታዩ በተለይ በትራፊክ በምርመራ ወዘተ ሪፎርሙ ስንጀምር የመጀመሪያው ሰው ኃይሉን የተለወጠ ሰው ኃይል መገንባት ነው። ሀገራዊ አስተሳሰብ ያለው ከብሔር ከጎሳ ከሃይማኖት የተነጠለ ገለልተኛ የሆነ ጸጥታ ተቋም ለመገንባት ወሳኙ ያለን ሰው ኃይል ሀገራዊ አመለካከት እንዲኖረው የማድረጉ ስራ ተሰርቷል። ሁለተኛ ተቋም መገንባት ነው። ሶስተኛ በቴክኖሎጂ ማስታጠቅ ነው። አራተኛ ደግሞ የአባሉን ኑሮ ማሻሻል ነው በሚገኙ ድሎች ማለት ነው። እነዚህን በስፋት በተሳካ ሁኔታ ለሀገርም ተሞክሮ በሚሆን መልኩ ሰርተናል ብዬ ወስዳለሁ። የኢፌድሪ ገንዘብ ሚኒስትር አቶ አህመድ ሺዴ የቀረበውን ሪፖርት መነሻ በማድረግ ሲዳማ ክልል ሆኖ ከተደራጀ ጀምሮ የመጣው ሰላም ይበል ያሰኘ ነው ብለዋል። ሲዳማ ከኦሮሚያ የተለያዩ አጎራባች ቀበሌዎች ላይ የተለያዩ ሾዎች ነበሩ፣ ከደቡብ የተለያዩ ሾዎች ነበሩ። እነዛ ሾዎችም እስከ ሐዋሳ ከተማ ድረስ ችግር ይፈጥሩበት የነበረበት ሁኔታ ነበር። ስለዚህ አሁን ይሄ ሰላማዊ ሁኔታ ከጎረቤት ክልሎች ጋር መፈጠሩ በቦጎ መልኩ የሚታይና አንዳንድ ስጋት ይፈጥርብናል ያላችሁት ቀበሌዎች ናቸው። እንግዲህ ሁለት ሶስት ቦታ ላይ ያነሳችሁት ይሄንን ካቀማችሁ በላይ አይደለም ብለን ነው እናምነው። ሲደመር ደግሞ በተመሳሳይ ደግሞ አጎራባች ክልል ያሉ ዞኖች እና ወረዳዎች አቅም በላይ ሊሆን አይችልም። ይሄ የፌደራል ገዛ ማያስፈልግ በራሳችሁ የምትደዱበት ነው። በሪፖርት አጠናክረን ለፓርቲ ማከለም ለፌደራል መንግስት ምንልክ ስለሆነ ግብረ መልሶስ ምናስገባው ነው የሚሆነው። ሌላኛው እንደ ጥሩ ጎን ምንወስደው የክልሉ ፖሊስ ህዝብን በማሳተፍ እና ቴክኖሎጂ በመጠቀም ያለው ተነሳሽነት እና አሰራር ይሄን በጥሩ መልኩ የሚታይ ነው። በተለይ ደግሞ ህዝቡን በማሳተፍ ያረጋችሁት የጽፈት ቤቶች ግንባታ ይሄኛው እንደ ሞዴል ጭምር ሊታይ የሚችል ነው። ሚኒስትሩ የፍትህ ሴክተሩ የሪፎርም ስራዎች ላይ የኮንትሮባንድ እንቅስቃሴ ለመክታት በሚደረገው ጥረት ግን ዝቅተኛ አፈጻጸም በመሆኑ ትኩረት ያሻዋል ብለዋል። የኮንትሮባንድ ላይ የሰማውት ቁጥር በአካባቢው ከመንቀሳቀስ የኮንትሮባንድ መጠና ጻር በሚታይበት ጊዜ በጣም ዝቅተኛ ስለሆነ እዚህ ላይ በስፋት መስራት ያስፈልጋል። ሌላኛው ጸረ ሌብነት ትግል የተጀመረው ስራ በክልሉ ፕሬዝዳንት ኮሚቴ ተዋቅሮ በየጊዜው የተመራ መሆኑ በበጎ ጎን የሚታይ ነው። ከውጤት አንፃር የተወሰነ ተጠያቂነት ለማስፈን የተደረገ ነገር አለ። ይሄም ህዝቡ ከመያነሳው ሮሮ እና ስኬል አንፃር በጣም ተጨማሪ ስራ መስራት ያለበት መሆኑን ለማሳሰብ ወዳለው። ሲዳማ ክልል ላይ የመጣው ሰላም በዘፈቀደ የመጣ አለመሆኑን የጠቀሱት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ይህ የተገኘው ሰላም አጠናክሮ ለማስቀጠል ቅንጅታዊ ስራን ማጠናከር ይገባልን ብለዋል። ሲዳማ ውስጥ ለመጣው ሰላም እንዲሁ በእጣን ስተን የደረሰን ሰላም አይደለም። አመራሩ ሰርቶ ነው፣ አባሉ ሰርቶ ነው። ህዝባችን ከጎናችን ሆኖ በዚህ ኑሮ ውድነት ይሄን ገንዘብ አንጥራ ሀብቱን ያመጣ የጸጥታ ተቋም እየገነባ ያለበት ሂደት በመናይበት ጊዜ እጅግ በጣም ተስፋ ሰጪ ነው የሚል ነገር አለኝ። በዚህ ሂደት ውስጥ ተሳትፎ ለነበራቸው ሁሉ ከልብ ምስጋናዬን አቀርባለሁ። የክልሉ ሰላም በዘላቂነት ለማረጋገጥ በቴክኖሎጂ የተደገፈ ዘመናዊ ካሜራ መመልከታቸውን የገለጹት አቶ አህመድ ሺዴ የተገነቡት የፖሊስ አገልግሎት መስጫ ተቋማትንም ለሌሎች ክልሎች ምሳሌ የሚሆኑ ናቸው ብለዋል። በቀጣይም ትኩረት በሚሹ ተግባራት ላይ ርብርብ ሊደረግ ይገባልም ሲሉም ተናግረዋል። የአመራር ኮሚትመንት፣ የተቋማት አቅም፣ የህዝቡን ተሳትፎ ቴክኖሎጂ በመጠቀም በውስጥ ሰላማችሁን ለማረጋገጥ እንታረጉት ጥረት አጠናክራችሁ መቀጠል ኖርባችኋል። ከጎረቤት ጋር ያለውን ሰላማዊ ሁኔታ ከመቼውም ጊዜ በላይ ደግሞ የበለጠ ኃላፊነት ባለው መልኩ በደም በመስራት ይጠይቃል የሚላልኝ ገንዘብ ሚኒስትሩ የተመራው የፌደራል ከፍተኛ ስራ ኃላፊዎች የሱፐርቪዥን ቡድን በሚቀጥሉት ቀናትም በክልሉ በሌሎች ተግባራት ላይ ውይይትና የመስክ ምልከታ ያደርጋሉ።